እንት ልበልልሽ አይዞሽ ይላል ዝም ብሎ በእናታስተለው ምን ሁለት ቀረቶን ፈታ እዚ ምን ልናረክ ወንድሜ ምን ፈለክ ደግሞ አውድሜ የዋስትና መብታቸው ተከብሮ በውጭ እንዲከታተሉ ስብይን ሰጥቷል ወይኔ ባክ ተፈረደ ማን ደሞ ጠቅላይ ሚኒስትሩ ላይ ተቀነባብሮ የነበረውን የግድያ ሙከራ ማን እጁ እንዳለበት እዚህ ላይ ጽፏል። እዚህ ራሱ አስመስል ወርጣ ሀገራችንን ነው የሚመስለው። በዚህ ጋር ለውጥ በዚህ ጋር ነው አይልኝ አይደለም የነጮቹ ሴራ እንዴ ቤት መስራት የሚፈልገውን ሰው ፌንት ስናሰራው እኮ ነው የከረምነው። ካጼማን ቢላ ድንግሉ ሚስቴ እንዳልኳት የፍቅር ጥግ ፕሮዲውሰር አዲስ ፊልም ከናሴ 1 ጀምሮ